ናችሁ ወይ የረዴት ቤተሰቦች? እኔ ደህና ነኝ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛላችሁ። ማለት የምፈልገው ከመጀመሪያ በፊት ለህዝባችን፣ ለቤተሰቦቻችን፣ ለምድራችን የእግዚአብሔር ሰላም በምድራችን ላይ ይምጣ። ከአውሬዎች ሁሉ እግዚአብሔር ቤተሰቦቻችን፣ ህዝባችን ይጠብቅልን። ዛሬ ለመጀመሪያ ጊዜ ቻናሌን ለምትመለከቱ የረዴት ቤተሰብ ካልሆናችሁ የረዴት ቤተሰብ ለመሆን ሰብስክራይብ ምትለዋን ተጫኗት። ዛሬ የምሰራላችሁ የጎመን አሰራር ነው። ፍሬሽ ጎመን አለኝ እዚህ፣ ልክ እንደ ኢትዮጵያ ጎመን እዚህ እኔ ማገኛለሁ። ኬል ሳይሆን ይሄ ሪል ጎመን ነው። 2 ቲማቲም አለኝ፣ ሽንኩርት አለኝ፣ የሎ ሽንኩርት፣ ነጭ ሽንኩርት እና እነዚህ ትንንሽ ቃሪያዎች እጠቀማለሁ። ኦኬ፣ ዘይት አለኝ፣ ብላክ ፔፐር፣ ጨው። ኦኬ፣ ጎመኔን እንትንላለው። ጎመኔን እንዴት ነው የማደርገው? መቼም ማንም ኢትዮጵያዊ ይሄ ጎመን አቀነጣጠስ አይጠፋውም። ከፈለጋችሁ እንጨቱ እንደዚህ መለየት ትችላላችሁ፣ እንደዚህ ማንሳት ትችላላችሁ። 2 አይነት ልክ እንደ ኢትዮጵያ። እኔ ግን አሁን ስለምከትፈው ከፈለጋችሁም ደግሞ እንደዚህ እየበጠስን እንደዚህም ማድረግ እንደዚህ አድርገን መስራት እንችላለን። በ2 አይነት ዘዴ ማለት ነው። እንደዚህም ማድረግ እንችላለን። ባይ ዘ ዌይ ጎመን እንጨቱን ያልጠቀምም፣ እንጨቱን እጥለዋለሁ። እንጨቱን መጠቀም የምትፈልጉ ሰዎች እንደምትችሉት ያው ቆራርጣችሁ እንትን በሉ። እኔ ግን እንጨቱን ሁሌም ነው የምጥለው፣ አልጠቀመውም። ጎመኑን እከትፈዋለሁ። ኦኬ፣ ጎመኔ እንደዚህ በትልቁ ሳይዝ ጨርሻለሁ። ይሄንን በደንብ ባርጋችሁ ካጠባችሁ በኋላ በደንብ ጠቡትና በወንፊት አድርጋችሁ በደንብ ውሃውን አጥልሉት ደረቅ እንዲል። ኦኬ፣ አሁን ሽንኩርታችንን እንከትፋለን። ሽንኩርቴንም ስላይስ አደርገዋለሁ። ከተው ጋዜን አጥለዋለሁ። ከዛችን ኦን እናደርጋለን። ይጋደልኝ። መጥበሻዬ ግሏል። ኦር ድስቱም ወር መጥበሻ መጠቀም ትችላላችሁ። ሽንኩርቴን አደርጋለሁ። ዘይታችን ከጋለ በኋላ ነጭ ሽንኩርቴንም አንድ ላይ ከሽንኩርቴ ጋር ጠብሳለሁ።
እናንተ ነጭ ሽንኩርት እንደፈለጋችሁ ማለት ትችላላችሁ ወይ ከጎመኑ ላይ ኦር ከዚህ። እኔ ግን ሞር ቴስት ደስ የሚለኝ ከነጭ ሽንኩርቱ ጋር ሽንኩርትና ነጭ ሽንኩርት አንድ ላይ ሲጠበስ ነው ደስ የሚለኝ። ቴስቱም ሽታውም ቆንጆ ይሆናል። ዘይት የምትፈልጉትን ያህል መጠን መጨመር ትችላላችሁ። ባይበዛ ጥሩ ነው ለጤናችን። ግን ሁሌ ለጤናችን በደንብ እንዲስማማን ኦሊቭ ኦይል ኦር አቮካዶ ኦይል ብትጠቀሙ ይመረጣል። እኔ ብዙ ጊዜ ቬጅቴብል የምጠቀመው ለእንትን ነው። ቺፕስ ምናምን ልጠብስና እንዲህ አንዳንድ የሚጠባበቁ ነገሮች ሲኖሩ በኦሊቭ ኦይል ከጠበሳችሁት የመቃጠልና ቴስቱን ስለሚለውጥባችሁ ጎመኔን አጥቤዋለሁ። አጠፍቼዋለሁ። ባይ ዘ ዌይ ጎመን ስትሰሩ እንደዚህ ብዙ ይሆናል። ግን ትንሽ በሰል ስትል ውስጥ ብላ ድራሱ ይጠፋል። ክዳኑን አልከድነው። ለምንድን ነው የማልከድነው? ክዳኑን ስከድኑት ጎመናችሁ የመጥቆር ባህሪ ይኖረዋል። ስለዚህ እንደዚህ ክፍቱን ነው የማበስለው። ያልነገርኳችሁ ነገር ሶሪ፣ ይቅርታ ጠይቃለሁ። በሽምብራ ነው የምሰራው። የጣሳው ሽምብራ በደንብ ጠቡትና እንደዚህ በወንፊት በደንብ አድርጋችሁ አጥልሉት። ቲማቲሜን ከትፋለሁ ጎመኔ እስከሚበስል። ቲማቲማችንም እንደዚህ ስላይስ ነው የምናደርገው። ቃሪያዬንም እንደዚህ ስላይስ አድርጌ ከትፋለሁ። ባይ ዘ ዌይ ትንሿ ትልልቆቹን ሳይዝ አለ። እናንተ የፈለጋችሁትን መጠቀም ትችላላችሁ። እኔ ትንሿን ቃሪያን የምጠቀመው። ኦኬ ጎመናችን እየተጠበሰ ነው። አያችሁ ስትጠብሱት እንደዚህ አይጠቁርባችሁም ካልከደናችሁ። ኦኬ ቲማቲሜን እጨምራለሁ። ቃሪያችንን እንጨምራለን። ቃሪያው ብዙ እንዲበስል ስለማልፈልግ ጀስት ለብ ነው የማደርገው። ጎመኗ ያው ጥፍት ካለች ሽምብራዬን እጨምራለሁ። ሽምብራውን በደንብ መታጠብ አለበት። እንዴት ጤናማ የሆነ ምግብ እንደሆነ በጣም ጤናማ የሆነ ምግብ ነው። ትወዱታላችሁ በእውነት። ይሄን ስትፈልጉ በእንጀራ ስትፈልጉ በዳቦ። ኦኬ ብላክ ፔፐር ጨምራለሁ። እንደነገርኳችሁ ሁሌ እንደምሰራው
እኔ ሁሌ ብላክ ፔፐር ፍሬሹን የምጠቀመው። ጨው ጨምራለሁ ሳይበዛበት። ጨው ሲበዛም ለጤናችን ጥሩ ስላልሆነ ከለሩ ራሱ እንዴት እንደሚያምር ብዙ አላቆየውም። ከዚህ በኋላ ጎመኔ ሙትት እንዳይልብኝ ድራይ ፔፐር እንዳታበዙት፣ የማቃጠል ትንሽ እንትን ስላለው አሪፍ ይሆናል። በደንብ ይጣፍጣል ይሄን ስታረጉት። ኦኬ ይሄው ጎመናችንስ ሬዲ ነው። ይበቃዋል። ጨውን ልቅመሰው። ጎመኔ በደንብ በስሎልኛል። ትንሽ አንሷል። ጨዋችሁን እያያችሁ ጨምሩ። ይበቃዋል። ይሄን ይመስላል እንግዲህ ከለሩ ራሱ እንዴት እንደሚያምር ጤናማ፣ ለጤንነታችን በጣም የሚስማማ አወፍረንም። በተለይ አሁን ለጾማችሁ ጾመኞች ለሆናችሁ በጣም አሪፍ የሆነ ምግብ ነው። ይሄንን በዳቦ ለምሳም ሆነ ለራት መመገብ ትችላላችሁ። ይሄን ይመስላል እንግዲህ የዛሬ ስራችን። ከወደዳችሁት ላይክ፣ ኮሜንት፣ ሼር አድርጉ። በሌላ ምግብ እስከምንገናኝ እንግዲህ ደህና ሁኑ፣ ደህና ሰንብቱ። እግዚአብሔር ምድራችንን፣ ቤተሰቦቻችንን፣ አገራችንን ይጠብቅልን። ደህና ሁኑ። I love you guys.